ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ዛሬ ያው በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ ሲ++ን ዳውንሎድ አድርገን ጨርሰናል። እንዴት ኢንስቶል እንደምናደርግም ፕሪቪየስ ቪዲዮ ላይ አሳይቻችኋለሁ። ዛሬ ያው ሲ++ ጋር ጌቲንግ ስታርትድ ነው የምናደርገው ማለት ነው። ሲ++ ኢንስታል አይዲኢ ሶሪ በጣም እዚህ ጋር ነበር ያቆምነው ባለፈው ዳውንሎድ ቢፎር ኔክስት ስላይድ ብለን ነበር ያቆምነው። እንግዲህ ቤዚክ ኮንሴፕት ዋና ኮንሴፕቶቹን ከዚህ በኋላ የምናይ ይሆናል ማለት ነው። የመጀመሪያው እንግዲህ ምንድነው ሃሽ ኢንክሉድ ሌዛን አይኦስትሪም ግሬተር ዘን ይሄ ኮድ ምንድነው የሚለውን እናያለን። የመጀመሪያው ላይን ኦፍ ኮድ በሲ++ ይሄ ነው ማለት ነው። It is a header file library that lets us work with input and output objects. I stands for input, O stands for output. Input output ስትሪሙን ኢንክሉድ አድርግልኝ ከዩዘሩ መቀበለው ዳታ አለ ወይም ደግሞ እኔ ዲስፕሌይ የማደርገው ሜሴጅ አለ። ስለዚህ ኢንፑት አውትፑት ስትሪምን ኢንክሉድ አድርግልኝ ስለምጠቀመው ኢንክሉድ አድርግልኝ ወይም ጥራልኝ ማለት ነው። ስለዚህ ይህንን በምናስገባበት ጊዜ ከዚህ በኋላ ለምሳሌ ሃሽ ኢንክሉድ ስትሪምን እዚህ ጋር ብንጠቀም ሃሽ ኢንክሉድ ስትሪም አለና እዚህ ጋር ሌላ ላይን ኦፍ ኮድ ጽፈን እዚህ ጋር መቀበል እንችላለን ዳታ። አሁንም ጽፈን ደግሞ እዚህ ጋር ዲስፕሌይ ማድረግ እንችላለን ወይም እዚህ ጋር ዲስፕሌይ አድርገን እዚህ ጋር መቀበል እንችላለን። ስለዚህ ኢንፑት አውትፑቱን የምንሰራበት ይሆናል ማለት ነው። ሌላው using namespace std it's used to use standard library እንግዲህ እዚህ ጋር ኢንፑት ላይብራሪ አለ አውትፑት ላይብራሪ አለ ሂደር ፋይል ነው ብለናል። ሂደር ፋይል ላይብራሪ ከሆነ ይሄ ስታንዳርዳይዝድ መሆን አለበት። ሂደር መሆኑ መታወቅ መቻል አለበት። በድሮ ጊዜ ምንድነው ማለት በድሮ ጊዜ ስላችሁ ሲ++ እንግዲህ 3 ጊዜ አፕዴት ተደርጓል ብያችኋለሁ። በፊት ምንድነው የሚደረገው የነበር iostream ዶት እናደርግና h ነበር የሚደረገው iostream.h ሂደር ፋይል መሆኑን ለማሳወቅ። አሁን ግን iostream እና ኔክስት ላይን ጋር ደግሞ using namespace std ስታንዳርድ የሆነውን ኔምስፔስ ተጠቀም ማለት ነው። ኢንት ሜይን ኢንት ኢንቲጀር ነው። ሌላ ምን ሊሆን ይችላል ካራክተር ምናምን የሚለውን ወደፊት እናያለን። ኢንት ሜይን የሚባል ፋንክሽን አለ ማለት ነው። ይሄ እንደዚህ አይነት ብራኬት እዚህ ጋር እንደዚች አይነት ብራኬት ካለ ከሆነ ጽሁፍ ቀጥሎ ይሄ ፋንክሽን ይባላል። ፋንክሽን ማለት ምን ማለት ነው? ስንት አይነት ፋንክሽን አለ የሚለውን ወደፊት የምናይ ነው የሚሆነው። ኢትስ ስታርቲንግ ፖይንት ኦፍ ኤቭሪ ሲ++ ፕሮግራም ኤክስኪዩሽን ሲ++ ፕሮግራም ኤክስኪዩት ማድረግ የሚጀምረው ከዚህ ነው ማለት ነው። ሜን ፋንክሽን ጋር ነው። ኤኒ ኮድ ኢንሳይድ ኢትስ ከርሊ ብራኬትስ ዊል ቢ ኤክስኪዩትድ። ስለዚህ ኢንት ሜን ካልን በኋላ ከዚሽ ጋር ከርሊ ብራስ ትኖራለች ኦር እዚሽ ጋር ከርሊ ብራስ ትኖራለች። ከዛ ኮዱን ጽፈን ስንጨርስ እዛው ላይን ኦፍ ኮድ ጋር ሊሆን ይችላል። ከታች ደግሞ ልክ ጽፈን ከጨረስን በኋላ ደግሞ ከርሊ ብራስ ትዘጋለች ማለት ነው። ስለዚህ ከዚህ ጀምሮ እስከዚህ ያለው ኤክስኪዩት ይደረጋል ማለት ነው፣ ወይም ራን ይደረጋል ይሰራል ማለት ነው። ኖት ኤቭሪ ሲ++ ስቴትመንት ኢንድስ ዊዝ ሴሚኮለን። እያንዳንዷ ለምሳሌ ኤ ፕላስ ቢ ብንል እዚሽ ጋር እንዲደምርልን እዚሽ ጋር ሴሚኮለን ማድረግ ያለብን፣ አለበለዚያ ይሄ ኤረር ጀነሬት ያደርጋል። this statement generates an error ማለት ነው። remember the compiler ignores white spaces. however multiple lines make the code more readable. በሁለት መስመሮች በሰራን ቁጥር ለምሳሌ ይሄ ኢንክሉድ ስትሪም ኢዝ ሂደር ፋይል ላይብራሪ ብለን ሲያልቅብን ነው ከታች የመጣ ነው። ግን ይችን ርዕሷን ከላይ this is ብለን ደግሞ ከታች እንጽፍ ሪዴቢሊቲውን ይጨምረዋል። ከዛ ውጭ ሲ++ ፕሮግራሙ ለምሳሌ a plus b ሴሚኮለን አደረግን c+d ሴሚኮለን ልናደርግ እንችላለን። ከዚህ ውጭ ደግሞ a plus b ሴሚኮለን c plus d
ሴሚኮለን። ይሄና ይሄ የሚያመጣው ሪዛልት እና ይሄ የሚያመጣው ሪዛልት ተመሳሳይ ነው ማለት ነው። ውጤቱም የሚቀርበው ለምሳሌ ይሄ ውጤቱ 11 ቢሆን ይሄ 12 ቢሆን በዚህ ኬዝ ምን ይመጣል? 12 11 የሚል ውጤት እናገኛለን። በዚህም ውጤት 12 11 የሚል ውጤት ነው የምናገኘው እንጂ እዚህ ጋር አዲስ መስመር ስለሆነ 12 11 አድርጎ አያመጣልንም ማለት ነው። ስለዚህ ምንም አይነት ዋይት ስፔስ ብናስገባ ስፔስ ብናደርግ አዲስ መስመር ብናስገባ በቃላት በፊደሎች መሃል ካልሆነ ችግር የለውም፣ ምንም ለውጥ አያመጣም ማለት ነው። ሪተርን 0 ኢንድ ዘ ሜን ፋንክሽን ፋንክሽኑን እንዲያበቃ ወይም ስራውን ኤክስኪዩሽኑን እንዲያቆም የሚያደርግ ነው ማለት ነው። ሪተርን 0 structure of C++ program. There are 3 main parts in C++ programming. C++ programming ጋር 3 ዋና ክፍሎች አሉት ማለት ነው። The first one is main function. Main function እንግዲህ ምንድነው ብለናል? The execution of the program starts from the main function. ማንኛውም C++ program main function የግድ ሊኖረው ይገባል። ምክንያቱም ስራው የሚጀምረው main ከሚባለው ፋንክሽን ነው። ራን ስናደርገው መጀመሪያ ሜን ፋንክሽን ጋር ነው ሄዶ ኮምፓይለሩ ቼክ ማድረግ የሚጀምር። ከዛ እንዳስፈላጊነቱ ሊወጣም ሊገባም ይችላል፣ እኛ እንደጻፍንለት ኮድ ማለት ነው። every program must have only one main function. ከአንድ በላይ ሜን ፋንክሽን ሊኖረው አይችልም፣ አለመኖርም አይችልም። ሜን ፋንክሽን አለመኖርም አይችልም። እያንዳንዱ C++ ፕሮግራም ሜን ፋንክሽን የግድ ሊኖረው ይገባል ማለት ነው። all other functions are called either directly or indirectly from main. ይህ ማለት ምን ማለት ነው? ዳይሬክትሊ ወይም በቀጥተኛው ወይም በተዘዋዋሪ መንገድ ሜን ፋንክሽኑ ጋር ግንኙነት ይኖራቸዋል፣ ማንኛውም የምንጽፋቸው ፋንክሽኖች ማለት ነው። The initialization or other executable statements are included with the main function. ኢኒሻላይዜሽን የሚባል ፓርት አለ። እዚህ ጋር 3 ሜን ፓርት አለው ብለናል። ከነሱ ውስጥ አንዱ ኢኒሻላይዜሽን ነው፣ እናየዋለን። እሱ ኢንክሉድ የሚደረገው ሜን ፋንክሽን ጋር ነው ማለት ነው። ሜን ፋንክሽን ጋር ነው ሊሰራ የሚገባው ማለት ነው። this one initialization part, the variables that are used in the program should be initialized here. ቫሪያብሎችን እንጠቀማለን። ለምሳሌ ቅድም previous slide ጋር እንዳየነው a plus b which is equals to a plus b semicolon ብለናል። is equals to የለም ሶሪ በጣም c plus d semicolon አድርገናል። a b c and d are variable. Thus four variables must be initialized in main function. The variables that are used in the program should be initialized here. እዚህ ጋር a ምንድነው? ቁጥር ነው፣ ፊደል ነው፣ ስም ነው የሚሉትን ነገሮች ኢኒሻላይዝ እናደርጋለን። these variables are not available to all functions. ለሁሉም ፋንክሽኖች available አይደሉም ማለት ነው። ቫሪያብሎች እነዚህ ቫሪያብል ለሁሉም ፋንክሽኖች ለምሳሌ የሆነ ፋንክሽን ሰጠን፣ እዚህ ጋር ጀምረን ከዛ ዘጋ ነው። እዚህ ጋር a ካለች እዚህ ጋር ኤን መጠቀም አንችልም። እዚህ ቫሪያብል ውስጥ እዚህ ፋንክሽን ውስጥ ብቻ መሆን አለበት። ውጭ ጋር ከሆነ ግን መጠቀም እንችላለን። in C++ we can initialize the variables at any part in the function before using it. ይሄ ምንድነው የሚለው C++ ላይ ለምሳሌ a እዚህ ጋር ኢኒሻላይዝ አድርጌ a which is equals to 10 ብለው ኢኒሻላይዝ አደረኩት ማለት ነው። ስለዚህ ምን ማድረግ እንችላለን? in the any part a እዚህ ጋር መጠቀም ከሆነ ይሄ ትክክል ነው፣ ያስኬዳል። ይሄ ያስኬዳል። ግን ኤን ዲስፕሌይ እንዲያደርግልኝ የሚያግዝ ኮድ ጽፌ a which is equals to 10 ካልኩት ግን ኤረር ነው ማለት ነው። ኤረር ነው። ምክንያቱም በC++ ህግ አንድ ቫሪያብል ከመጠቀማችን በፊት ወይም በሱ ተጠቅመን ስራ ከመስራታችን በፊት ማስተዋወቅ አለብን ማለት ነው። ለማን? ለኮምፓይለሩ ማስተዋወቅ አለብን። the third one is executable part. A statement declared under executable part performs some tasks. መደመር ሊሆን ይችላል፣ መቀነስ፣ ማባዛት፣ ማካፈል፣ እነሱን ሁሉ መስራት executable part ነው ይባላል ማለት ነው። every statement should be terminated with semicolon. ከዚህ በፊት እንደነገርኳችሁ ማንኛውም ስቴትመንት የC++ የሚያልቀው በሴሚኮሎን ነው። ግን ኤክስኪዩቴብል
ወይም ኢኒሻላይዜሽን መሆን አለባቸው። ለምሳሌ ሜን ፋንክሽን ጋር ሜን ብለን ይችን ካደረግን በኋላ ሴሚኮለን አናደርግም። ሃሽ ኢንክሉድ ስትሪም ካልን በኋላ ግሬተር ዛን አድርገን እንደዚህ አናደርግም። ስለዚህ አይነት አላቸው ማለት ነው። ወይም ስታንዳርዳይዝድ የሆኑ ሂደር ፋይል ጋር የሚታወቁ ፕሪዲፋይንድ የሆኑ እንትኖች ጋር ወርዶች ጋር አናደርግም። ከዛ ውጭ ግን እናደርጋለን ማለት ነው። ወደፊት በፕራክቲስ ስናየው በደንብ ግልጽ ይሆንላችኋል። ሴሚኮለን አክትስ አዝ ስቴትመንት ተርሚኔተር ላይክ ፉል ስቶፕ ኢን እንግሊሽ። ስቴትመንቱ ማለቁን በአማርኛ 4 ነጥብ እንደምንጠቀመው በእንግሊዘኛ ፉል ስቶፕ እንደምንጠቀመው በሲ ፕላስ ፕላስ ህግ ደግሞ ሴሚኮለን መጠቀም ግድ ይለናል ማለት ነው። ስለዚህ ይህን ይመስላል 3 main parts of C++ programming or structure of C++ program ማለት ይህን ይመስላል። የዛሬው ቪዲዮ ይህን ይመስላል። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር። ባይ ባይ።